ሩማይሳ ትባላለች። ሩማይሳ ትባላለች። ሰላም አለይኩም ሩማይሳ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ሰው ሁሉ ልብሳችን ገርሞት በጣም እያየን ያለው ሁላችን አንድ አይነት ስለለበሰ። አዎ ይበቃል። ውድ የሙቤ ሚዲያ ቤተሰቦች፣ እዚህ ጋር የምታዩን የለበስነው ልብስ ይመጣልን ስጦታ። በቃ መሳችንን ሚበላይዘን አሁን ወደ ቤታችን እየሄድን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የሙቤ ሚዲያ ቤተሰቦች ሀባይቢ፣ እንግዲህ በሌላ ቪዲዮ ብቅ ብለናል። ዛሬ ደግሞ ያው አልሐምዱሊላህ ወደ ስቱዲዮችን ተመልሰናል። ያለንበት ሀገር ወደ ጀርመን፣ ከኢትዮጵያ በሰላም ወደ ሀገር ወደዚህ መተናል ማለት ነው፣ ወደ ጀርመን። እና የዛሬ ቪዲዮችን የሆነው የምስጋና ቪዲዮ ነው። ማንን? እናንተን፣ ተመልካቾቻችንን፣ ቤተሰቦቻችንን። ኢትዮጵያ ላይ ላረጋችሁልን አቀባበል፣ ለሰጣችሁን ስጦታ ለማመስገን ነው የመጣ ነው። ከኔ ጋር እንግዶች አሉ። አሁን ወደ እንግዶቻችን፣ የዛሬ እንግዶቻችን እነዚህ ናቸው። በጣም ልዩ እንግዳችን ደግሞ ሩማይሳ ትባላለች። ሩማይሳ ትባላለች። ሰላም አለይኩም ሩማይሳ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ እቺ አዲሷ የእኛ እንግዳችን ናት። የእኛ ናት አይደለ? እሺ፣ እንዴት ናችሁ? ሁሉ አማን ነው? ኢትዮጵያ እንዴት ነበር? ቆንጆ ነበር። ኢትዮጵያ ቆንጆ ነበር። ደስ አላችሁ? አዎ። ወደራችሁት? አዎ። እንደገና እንዲዶ ለኢትዮጵያ? አዎ። ኦኬ ሰፊያ፣ ኢትዮጵያ ላይ ደስ ያለሽ ምንድን ነው? ፀጉር ቤት። አዎ በቃ ያው በሳምንት ሁለቴ ሶስቴ ፀጉሯን ትሰራ ነበረ። አንተ አንድ ቀን መጫወት ቸሪቲ ሞሎ ስጃችሁ ነበረ፣ እሱን ወዳችሁታል። እንግዲህ ውድ የሙቤ ሚዲያ ቤተሰቦች፣ እዚህ ጋር የምታዩን የለበስነው ልብስ ይመጣልን ስጦታ ነው። ከነሱ አጎታቸው ነው ያሰፋልን። አንድ አይነት በጣም የሚያምር ልብስ ነው። እንደዚህ አይነት ውብ ልብስ ከፈለጋችሁ ከታች ስልክ ቁጥር እናስቀምጥላችኋለን። ከሙቤ ሚዲያ ቤተሰብ ነን፣ የሙቤ ሚዲያ ተከታታይ ነን ካላችሁ ቅናሽ ፕራይስ ይደረግላችኋል። እንደዚህ ከፈለጋችሁ የባህል የሀበሻ ባህል ላይ ልብስ ከፈለጋችሁ እንደዚህ አፍሪካ ስታይል ምናምን ይሰፋላችኋል ማለት ነው ሀባይቢ። እና በዚህ አጋጣሚ ለሚሴ ወንድሞች፣ ቤተሰቧ፣ እናት አባቷ ላደረጋችሁልን ይሄን የመሰለ ቆንጆ ስጦታ አመሰግናችኋለሁ። እህቴንም ዘቢባ እንደዛውም እሷም የሰጠችን ስጦታ አለ፣ እሷንም አመሰግናለሁ። ሀበሻ ሚል ቲሸርት፣ ሰዓት እጅግ አርግቼ በጣም አመሰግንሻለሁ። ለሀገረክሽን የምሳ ግብዣም ስጦታ ለሰጠሽን በጣም አመሰግናለሁ። የኔ እህትም መኪያ ከነ ሙባረክ ባለዋ መጀመሪያ ስንመጣ ትልቅ ድግስ ነው ያደረጋችሁልን፣ በጣም እናመሰግናለን። ጀዛኩሙላሁ ኸይር። በመቀጠል ሲሃም ከአብዲ የአብዲ ባለቤት በጣም ነው እናመሰግነው። እናንተ ቤታችሁ ጋብዛችሁናል፣ በጣም ቆንጆ ግብዣ ነበረ። አብዲ በተለይ በጣም አመሰግንሃለው። ሶደሬ ያለው ስርከኝ ቦታ የለም። ማሻአላ በጣም ነው አመሰግነ። አዋሳ ደብረ ዘይት በጣም ከእሱ ጋር በጣም ደስ የሚል ቦታ እየወሰድክ አዝናንተኸኛል፣ በጣም አመሰግንሃለው። ሌላም እዚህ ሀገር ላይ አንድ ወንድ ጓደኛ ያለ የእሱም ቤተሰብ በሺር እና አብዱ በጣም እጅግ አርግቼ አመሰግናችኋለሁ። ልዩ ግብዣ አርግታችሁ በጣም ነው የጋበዛችሁን ቤታችሁ። በጣም እጅግ አርጌ አመሰግናችኋለሁ። ሰሚራንም አመሰግንሻለሁ። ከእኛ ጋር አብረን ብትሄጂም ያው አንቺን ቤትሽ ጋብዝሽናል። እጅግ አርግቼ አመሰግናችኋለሁ ሁላችሁንም። በጣም ብዙ ሰው ነው፣ ብዙ ግብዣ ነው የተጋበዝኩት። በጣም የተለያየ ቦታ የሚስቴ እህትም ሰሚራም ሌሎቻችሁም አያቷም ብዙ ቦታ ብዙ ግብዣን የተጋበዝ ነው። ግን የሁላችሁንም ስም ጠርቼ እንደ ስለማልችል ስለዚህ ሁላችሁኑ አመሰግናችኋለሁ። እጅግ አርግቼ በጣም ነው አመሰግናችሁ ላረጋችሁ ልናቀባበል። ኢትዮጵያ ከረጅም ጊዜ በኋላ ስንመጣ በጣም ቆንጆ ሰዓት ነበር ያሳለፍ ነው። በጣም ደስ ይል ነበረ። በጣም ፋን ነበረ። በጣም ተዝናንተናል። እንግዲህ ለተመልካቾችም አመሰግናችኋለሁ። ኢትዮጵያ ላይ በጣም ትልቅ እይታ ከሄድኩ በአንድ ወር ውስጥ 20,000 ሰብስክራይብ አግኝቻለሁ። አመሰግናችኋለሁ ውድ ተመልካቾቼ። የሰራሁትን ስራ የሰራሁትን ቪዲዮ በጣም እንደወደዳችሁት
ነግራችሁኛል በኮሜንትም እንደዚህ አይነት ቪዲዮዎቻችን ኢንሻአላህ ይቀጥላል ኢትዮጵያ ላይ ካሜራማን አዘጋጅቻለሁ ቪዲዮ አዘጋጅቻለሁ እየቀረጸ እኔም አብሬው እንደዚህ አብረን እየሰራን እንደዚህ አይነት ምርጥ ምርጥ ቪዲዮ እናቀርብላችኋለን ኢንሻአላህ እናንተ ግን አሁንም ቢሆን ላይክ ሰብስክራይብ ማድረግ አሳባችሁን አስተያየታችሁን በኮሜንት እንድታስቀምጡልን እጠይቃችኋለሁ እና በጣም ደስ የሚል ሰዓት ነበር ሀገራችን አላህ እንግዲህ ከክፉ ነገር ይጠብቃት በቅርብ ቀን ደግሞ ተመልሰን ኢንሻአላህ ወደዛ እንሄዳለን ስደስ ምን ያረጋል ጠቅልና ሀገራችን ምገባ ነው ደስ የሚለው ሰፊያ እስኪ ማን ነው ይናፈቀሽ ማን ሰላም ተመስተላለፍ ትፈልጊያለሽ አክስቴ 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 ማን ይናፈቀሽ ነሲባ አክስቴ ትወዲያታለሽ ሙሳስ እኔ ደግሞ የዘቢቢያ ልጅ ማሜ ደሳለኝ እነሱ የነጃል መሳሞቱ አመጣቸው ባባ እሺ ያው አዚ አላሉ ኛጋ እዛ አመጣውቻ አጫውቻታል ኢንሻአላ እኔ ደግሞ ማሜ እይ ሞተር አጫውቻለሁ እሺ ተጫውታለች ችግር የለው እና ያው የህቴን ልጅ ነው አንቺ ደግሞ ዘቢባ አመሰግናለሁ ዘቢባ ሁላችሁንም እናመሰግናችኋለን ሁላችሁንም እንወዳችኋለን የረሳናችሁ ካሉ ኢንሻአላህ የረሳነ ሰው ካለ ኢንሻአላህ አፉትኑ ላላችሁ እና ሁላችሁንም እናመሰግናለን ውድ ቤተሰቦቻችን እናንተንም እናመሰግናችኋለን ቤተሰቦቻችን ማገር ላይ ያላችሁ እናመሰግናችኋለን ያው እንደምታቆት ለረጅም ጊዜ ኢትዮጵያ ነበርና ትንሽ ወጣ ብለን ሾፒንግ መሄድ አለብን ፍሪጃችን ባዶ ነው ሾፒንግ ማድረግ አለብን አይደል እንዴ ስለዚህ ያው ሄደን አሁን ሾፒንግ እናርክ ተመልካቾቻችን ደግሞ ከኛ ጋር አብረን ሾፒንግ ታረጋላችሁ ሬዲ ሬዲ ሌትስ ጎ ይሄው ገዛን እኮስ ምን ፈለክ ሙዛ ይሄው ገዛን እኮ አፕላን ነይ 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 አባ ቀሱ ነው ሰርክ ስኑ ሰርድ ይላብሽ ይሄው ይነው ወሰድነ ሲባ እንግዲህ ያው ልጆቹ በጣም ያ እሺ ና ና ና እሱ እኮ ብርቱካን አይደለም ሰፊያ እሱ ሌላ ነው ብርቱካን ሳይሆን እንትን ሰጂ ምንድን ነው ስሙ ቲማቲም ያስፈልገናል ላስኪ ሰጂ ኮም ነሲ በኮም ኦኬ አስቀምጥ አስቀምጥ ቲማቲም አይ 1 ኪሎ ነው ቆቀህ አይደለም አይ ትምብያየሽ ከተማት ነው እንደሱ እንደው የማረጥሽ አንዲና ወደ ሰው ሁሉ ልብሳችን ገርሞት በጣም ያያየና ያለው ይበቃል ሁላችን አንድ አይነት ነው ልብስ አዎ ይበቃል ሌላ ምን ያሰሙዝ ያስፈል ሰላጣኛው ምስድ ሙዝ ፈልጋለሽ ኦኬ ሙዝ አንድ አንድ ይበቃል አ ምን ፈልግ ምን ደግሞ አቮካዶ ምስድ ኑ አተሎ በሉ በቃ ኑ ዘይት ሰጀንድ አረ እኔ ሳቆመኒ
ተው እንጂ ቀስበል። እዚህ ባፍል ሰሉ ሁለት ሁለት ጨምር። ነይ ነይ አኛው ይበቃል። ኦኬ ሰጂ አኛው ነው ችግር የለም። የቱን አፈቀኛልሽ? የቱን ነው ይሄ ባፍሉ ሰጂሽ? ዳቦ ተቆለጠ በኋላ ይህን ይመስላል። ናፈቀሽ? ምን ናፈቀሽ? እሺ ልታከስሩኝ ነው? በቃ ዛሬ ያው እንግዲህ ያው አስቤዛ እያሉ እንትኑ ሞልቷል። እንግዲህ ያው አው ፍሬሽ። ምን ፍሬሽ? ፍሬሽ ወተት። ወተት? እሺ ወተትም እንገዛለን። ወተት ያስፈልጋል። ዮጉርት ሰጃ። በቃሽ የነሲ ባይ ዮጉርት ታለ በዚህ አይደለም፣ እዛ ነው። በቃ ከዚህ ውሰዱ። እሺ አንቺ አስቀምጭሽ፣ አስቀምጭ ጨምሪ፣ ጨምሪ አንድ ጨምር፣ ጨምር። እኔ ሰው ስጣት፣ እኔ ሰው ስጣት። ታስቀምጥ፣ ስጣት ለሷ። በቃ ታስቀምጥ። ኦኬ በቃ በቃ خلاص ይበቃል፣ ይበቃል፣ ይበቃል ነው። እስኪ በዚህ በኩል ደግሞ እንግዲህ ዛሬ የአፍሪካ ልብስ ለብሰን ሰው ሁሉ ነው የሚያየን። ቀናኒስ አሁን አንስ ማን ሰጣ? አንስ ሰጣ ነው ሲባ አራት ነው አራት ነው አረጋው። በቃሽ በቃ። ምንድነው? እሺ እሺ አስከንጂ። በቃ በቃ ይበቃል፣ ይበቃል። ኦኬ በቃ ኑ። ዮጉርት ወስደሻል? በቃ እሺ አስቀምጦ ሰድ። እንቁላን እንቁላን እሱን ሰድ ትልቁን። በቃ እኛ እንዳሰብረው ይሄ በቃ ላይ ትልቁ እንቁላል ነው። ተይ ይበቃ። በቃ ዱቄት አለ። ወሰፊ ዮጉርት የነሲ ባዩ ጋር ተሰደሽላት። አዎ ይታል ዮጉርት ይበቃ። ነይ ነይ ነይ። እሺ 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 ስታት እንኪ እንኪ ስታት ስታት። እሺ አስቀምጭ አስቀምጭ። የሱን ነሲ ወሰደላት። በቃ ነው ያ የስ በቃ አሁን በቃ ጨርሰናል። ይበቃል እንዴ? እንትኑ እኮ ቦታ የለው ሞላችሁት። ከዚህ በላይ የት ሊሄድ ነው? ምን ፈለግሽ? በቃ ኑ ጨረስን እንሂድ። ይበቃል አይደል? ማን ይሸከማል? ያው ሁሉ
ወይኔ ፈረደብኝ። የቱ የቱ ሩማት ሁሉ አለ ቁጥር ሳይሆን ቀኑ ቀኑ ነው። ቀኑ ማሽ እንደሚያልቅ ቼክ ማድረግ አለብኝ። እና አምቦሃ ላይ ጋዙ አሃ አምቦሃ ዘጋ ነው ምንድነው? ኦኬ ሰጂ በቃ አንዴ በቃ ልሽ ደስ ሰፊያ ብዙ ነው። ይሄ ምን ተከፈተ ያለና ይሄ ቺፕስ ነው። ይሄ አው በቃ ወለት ወሰድ ወለት አንዴ በቃ ሳሙና የቃ ሳሙና ያስፈልገናል። ትንሹ ላስኬት አገኘሽው? ይሄ ቢሆን የቆሻሻ ቢሆን እሱ ቆም በቃ ነ ቆም። ከዛ የሽንት ቤት ማስጃ ይሄኛው ፓወር የሚለው በቃ ኸላስ ጨረስን ነው። ከዚህ በላይ እንግዲህ እንትኑ ቦታ ራሱ የለውም አይደል? ይሄን ይመስላል እንግዲህ እንደምታዩት ነው። ከስድስት ሳምንት በኋላ ልጆቹ ብዙ ነገር ፈልገው ያው ሾፒንግ ሄደን ነው። እነሱ ደግሞ የሆነ ምግብ የናፈቃቸዋለ እሱም ገዛና ከዛ በኋላ ወደ ቤታችን እንሄዳለን። ምሳችን እንበላለን። ከዛ ቡና ፍልተን ከኢትዮጵያም ያው አዲስ መጣ ቡና ቃለ በሱ ፏ እንላለን ማለት ነው። ቡና ተፈልቶ ምናምን ቤታችን ዛሬ እንግዲህ ፏ ብለን እንደዚህ እንዳማረብን ቤታችን ጥሩ ሰዓት እናሳልፋለን። ያው እንግዲህ ዱኒያ አንድ ናት። ትናንትና ከትናንት ወደ ከቤተሰቦቻችን ሀገራችን ላይ ነበር። ዛሬ ደግሞ ወደ የምንኖርበት ሀገር ተመልሰናል። ለሁሉም አልሐምዱሊላህ አላህ ለሰጠና ኒዕማ ምን ጊዜ ምን እንላለን አልሐምዱሊላህ አይደል አይደል እንዴ? አንተ ምን ይባላል? እና ሁላችሁም እንወዳችኋለን። ቪዲዮችን ላይክ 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 ማድረግ አትርሱ። እና እንግዲህ አሁን ያው ምግብ እየጠበቀን ነው። ኦኬ ዳንሽ ጆስ እንግዲህ ወደ ቤታችን እንሄዳለን ማለት ነው አይደል? እኔ መጫወቻ ቦታ ፈለገው መጫወቻ እና እዚህ ስንመጣ እንግዲህ ወይዘሮ በጣም ደስ የሚል ወይዘሮ ነው። ሙቀት ነው ትንሽ ቀስ። ፖምስ ሊጣፍጣ ነ ሲሆን ፖምስ ራበሽ ትኩስ ነው። ቀስ እንዳያቃጥላት አንተ ሽታው ያው ስለናፈቃችሁ ያው መኪናው ሳይበላም ታውቃላችሁ፣ ግን ስለናፈቃችሁ ያው ቢስሚላህ እና አሁን በቃ ምሳችን የሚበላ ይዘን አሁን ወደ ቤታችን እየሄድን ነው። ውድ ቤተሰቦች እንግዲህ አልሐምዱሊላህ። ከዛ ደግሞ እቺ ተመስላችሁ ወደ ቤታችን እየሄድን ነው። ትንሽ ተመልከቱ እንግዲህ የእኛን ሀገር ተመልከቱ እንዴት እንደምታምር።
እንግዲህ ውድ ተመልካቾቻችን አሁን ሾፒንግ አርግተን ጨርሰን ወደ ቤታችን መተናል። እንግዲህ በድጋሚ በጣም ነው እናመሰግናችሁ። አላህ ይጠብቃችሁ። በጣም እንወዳችኋለን፣ እናፍቃችኋለን። ሀገር ላይ ያላችሁ ቤተሰቦችን ቆይ እሺ በሉ እስኪ ላይክ ሼር